በፔፓል ኦንላይን ላይ ፔመንቶችን መቀበልና ፔመንቶችን መፈጸም ትችላላችሁ። ፔፓል ኢትዮጵያ ላይ በአሁን ሰዓት መክፈት ይቻላል። ግን ከኢትዮጵያ ሆናችሁ መከፍቱት ፔፓል አካውንት እንደለባችሁ ገንዘብ መቀበልም መላክም አይችልም። ለዛ ብዙ ጊዜ ፔፓል አካውንት መንከፍተው በውጭ ሀገር አይፒ ተጠግመን በውጭ ሀገር አድሬስ ነው መንከፍተው። አከፋፈቱን ዩቲዩብ ላይ ቪዲዮ ሰርተን እንለቃለን። የተለያዩ ሰዎችም ይለቃሉ። ግን ቪዲዮን ከለቀቀን በኋላ እናንተ ገብታችሁ ስትሞክሩት አካውንታችሁ ብሎክ ይደረጋል። ምክንያቱም እኛ መናሳየው መንገድ ከኢትዮጵያ በህጋዊ መንገድ መክፈት ስለማይቻል በህጋዊ ባልሆነ መንገድ ነው መናሳያችሁ። ፔፓሎች ደግሞ ያ መንገድ ሲያዩት ወዲያው በዛ መንገድ የሚከፍቱ አካውንቶችን ሁሉንም ብሎክ ያደርጋሉ። እዛኛ ቪዲዮ ሰርተን ለቀቀለ እናንተ በዛ ስከፍቱ ሁልጊዜ ብሎክ ይደረግባችኋል። ምክንያቱም ዩቲዩብ ላይ ለቀቀነው ቪዲዮ ፔፓሎች ቁጭ ብለው እየተከታተሉ ነው። አሁን አንድ ያሰብነው ሐሳብ አለ። ፔፓል አካውንት እንዲከፈተላችሁ የምትፈልጉ ሰዎች እኛ ራሳችን ቪዲዮ ሰርተን ሳንለቅ ያን መንገድ ሳናሳይ በቪዲዮ እኛ ራሳችን እየከፈተን ፔፓል አካውንት ልሰጣችሁ አስበናል። ብዙ ሰዎችም አካውንት ክፈቱልን እያሉ ሲጠይቁ ነበር። አሁን ላይ አካውንት ከፍቶ መስጠት ጀምረናል። አካውንት ከፍተን ስንሰጥ የተወሰነ ሳንቲም እናስከፍላለን። አካውንት እንዲከፈተላችሁ የምትፈልጉ ሰዎች የቴሌግራም ስልክ ቁጥራችን ዲስክሪፕሽን ላይ አለ። ስልክ ቁጥራችንም እዚህ ጋር አስቀምጫለሁ። በዚህ ቁጥር ገብታችሁ አዋሩንና የምትፈልጉትን አካውንት ቨሪፋይ ሆነ መላክ መቀበል የሚችል ፔፓል አካውንት ከፍተን እንሰጣችኋለን። ከእናንተ የሚፈለገው የተወለዳችሁበትን ቀን በፈረንጅ ስማችሁን በእንግሊዘኛ እስከ አያታችሁ ጽፋችሁ ቴሌግራም ላይ ተልኩልናላችሁ። እኛ በእናንተ ስም አዲስ ኢሜል አካውንት በውጭ ሀገር አድሬስ ሁሉንም ነገር ከፍተን ቨሪፋይ የሆነ መላክ መቀበል የሚችል ፔፓል አካውንት ከፍተን እንሰጣችኋለን። ለምንሰራበት የተወሰነ ገንዘብ እናስከፍላለን። እንዲከፈትላችሁ የምትፈልጉ ሰዎች ስልክ ቁጥራችን እዚህ ስክሪን ላይ ማለላችሁ፣ ዲስክሪፕሽን ላይም ስልክ ቁጥራችንን አስቀምጠናል።